የኤርትራ ህዝብ ወደ ባሰ ችግር ከመግባቱ በፊት የህግደፍ ስርዓት መወገድ እንዳለበት ተጠቆመ። በትግራይ የተከፈተው ጦርነት ዓለም አቀፍ ስጋት እንደፈጠረም ከአሰና ቴሌቪዥን ጋር ቆይታ የነበረው ኤርትራዊ ኃይለ ክፍላይ ገልጿል። ለአሰና ቴሌቪዥን ዘገባ ማሾ ንጉሰ። ሁለቱ አሸባሪዎች በትግራይ የከፈቱት ጦርነት ዓለም አቀፍ ስጋት የሚፈጠር መሆኑ ከአሰና ቴሌቪዥን ጋር ቆይታ የነበረው ኤርትራዊ ኃይለ ክፍላይ ወይም ጎተና ተናግሯል። እዚ የኤርትራ ጥራይ ኮነን አሻዕሉ ዘሎ ንመላ ጎረባብቲ ኢትዮጵያ አሻዕሉ ነው። በትግራይ የተከፈተው ጦርነት ለኤርትራውያን ብቻ ሳይሆን ለመላው የኢትዮጵያ ጎረቤት ሀገሮች አስጨንቀዋል። በዓለም አቀፍ ደረጃም ስጋት ፈጥረዋል። ለምሳሌ ሱዳን ካየን 200,000 ስደተኞች ሊመጡብኝ ይችላሉ በማለት ስጋቷን እየገለጸች ነው። በርካታ ኤርትራውያንም ወደ ሱዳን እየሸሹ እንደሆነ ሱዳን እየገለጸች ነው። ድሮ አብ ሱዳን ተቆቡ ጀሚሮ እንደምዘለው በዓል ሱዳን ገለጻለሁ። የኤርትራ መንግስት ህዝቡን ለግል ጥቅሙ ሲል ወደ ጦርነት ማግዶ ሲያበቃ በህዝቡ ላይ ለሚደርሱ ጥቃቶች ግዳይ ሰጠውም ያለው ኃይለ የኤርትራ ህዝብ ወደ ባሰ ችግር ከመጋለጡ በፊት በጋራ ታግሎ ስርዓቱን ማስወገድ ይኖርበታል ብለዋል። ውጽኢት ኩናት ከታዩ ሞት፣ ስንክልና መምራ። ስለዚህ ሞት፣ አካል መጉደልና መማረክ የጦርነት ውጤት ናቸው። ይሁን እንጂ የኤርትራ መንግስት ግን በታሪኩ በገጠምኩት ጦርነት ተማርከውብኛል ብሎ አያውቅም። በቅርቡ ከጅቡቲ ጋር በተደረገ ጦርነት የጅቡቲ መንግስት ምርኮኞች ውሰድ፣ ምርኮኞችን ስጠኝ ብሎ ጥያቄ ሲያቀርብበት ምርኮኛ የለኝም ብሎ ህዝቡን የሚክድ ነው። እቺን አገር ኢሳያስ የግል መሬቱ አድርጓታል። ከፈለገ በአድ ያስቀምጥበታል፣ ከፈለገ የአገር ልጆች ያባርርበታል፣ ከፈለገ ዘላለም ሰዎች በከርቸሌ ያኖሩበታል፣ ከፈለገ ዜጎች ይበድልበታል። ስለዚህ ይህ ጉዳይ እንደዚህ ከቀጠለ ያሰጋል። ስለሆነም በውስጥም በውጭም ያለን ኤርትራውያን ለሀገራችን ልንቆምበት የሚገባ ጊዜ አሁን ነው። ክትብዓት ጆክ ንብሎን ዝግባእ ሕጂ ኣብቋሕሰን ያደላ ኤርትራ የኢትዮጵያ ህዝቦችም ትላንት የነበሩበትና አሁን ያሉበት ሁኔታ በማገናዘብ እንዲሁም ምን ማድረግ እንዳለባቸው በመረዳት ለህልውናቸው መታገል አለባቸው ሲል መልእክቱን አስተላልፈዋል።